ኢንስታግራም ምናምን ትጠቀሚያለሽ እንዴ? አረ ንጹህ የተፈጥሮ ቆዳዬ ነው እንዴ? ለማኪና ወርደው ሂጅ እዛ ጋር ቁጭ ወይ ግንብ ስር ብለው አስቀምጣት ነው ያረጋት። እነሱ ፖስት ተብለን ነው እህ እንግዲህ ሊደገም ነው አንም ያው አሁንም ይላል አጠገቡ ሁለተኛ ዙር ነጭ በነጭ ለዘ መልአክን ይልለው ቆይ ፍካውና ከተማ ማነች? ኒውዚላንድ ፕሊስ ፕሊስ ወዳጅ በላበደለሽ ካላካ ሄሎ የኔ ፍቅር ለስልክ መግዣ ያልሽኝን 20 ሺህ ብር ልኬልሻለሁ። እሺ ማን ልበል? እኔ ነኝ ማቲያስ። ምዕራፍ ስንት? እሺ በጣም ነው የመረረኝ። ኢትዮጵያ ውስጥ ከመኖር አሜሪካን ሀገር ጂንስ ሱሪ ሆኜ ብኖር ይሻለኛል። እንኳንም አልሆን። ለምን ሰልባጆነት መጣ ነበረ። ኬቢሻ ኬቢሻ፣ እስቲ ዛሬም አንድ ግጥም። ገላሽን አጫርተሽ ጭንሽን ለሁሉም ገልጠሽ ስታበቂ እንባሽ ምርኩዝ ላይሆን አትነፋረቂ። ካጣውሽ አልኖርም ያለሽም ሰው ሁሉ በፍጹም ያላንቺ ሊቀየር ይችላል እግርሽን ስትከፍቺ። እንዳያታልልሽ የግብዝ ዓለም ጭን ስላለ ብቻ ካገኙት መጋደም ሴትነት አይደለም። ገላሽ ከለመደ ካገኘው ሰው ሁሉ ከሆነ የሚዳራ ጣፋጭሽን መጣው የትም ይጥሉሻል ልክ እንደ ሸኮራ። ማይገባሽ ቦታ ማይመጥልሽ ቦታ በፍጹም አትቁሚ። ጆሮ ተሰጥቶሻል ተሰሚ እንደው ስሚ። ይመችሽ። በድሩ በድሩ ምግብ ከበላው ሳምንት አለፈኝ። እስቲ ዳቦ ዳቦ። እሺ በቃ የታክሲ 10 ብር ሊሄድ ወደ ቤቴ። 1000 ብር ያንተ ነው። 10 ብር አንቺ ነሽ። እንካ ሁሉንም ውሰድ። እሺ በጣም ነው አመሰግነው። እሺ ክበርልኝ። እሺ በቃ ይመችሽ ብራዘር። ና እስኪ ና ና ና። ወይ በድሩ ምን የምን ሽልማት በድሩ? በ10 የሚባዛው ምንድነው የሚባዛው በድሩ? ኧረ ተው በድሩ ኧረ በድሩ አውስትራሊያ የት ሀገር ነው የምትገኘው? ከኢትዮጵያ ውጪ። አሀ እኮ ተከክለኛ ቦታዋ አፍሪካ። ኤሮፕ አሜሪካ ወያው ወያው ኮዲያ አይደለም እንግሊዝ ውስጥ አውስትራሊያ ራሷን የቻለች እንትን ሀገር ናት። ጎበዝ ነህ። ሩጫ ውድድር ላይ ሁለተኛ የነበረውን ሰው ብትቀድም ስንተኛ ትሆናለህ አንተ? ሁለተኛ ያለውን ሰው ብቀድም ያው እንደሚታወቀው ሁለተኛ ያለውን ሰው ብቀድም አንደኛ ነው ማለት አይዞ ምን ቢቻ ባርጉላን ታስከስታዋ ስለግነግዱላን እናንተ ወይ ጠይቃቸዋለሁ ይሄ ማለት ነው። እኛ ሴቶች ግን ለምንድን ነው እንደዚህ እድሜያችን ረጅም የሆነው? ሚስት ለማታገም ነው። ሚስት ምሏት ለካ የእድሜ ቆንጨር አለ። አፍሪካ ዋና ከተማ ማነች? ኒውዚላንድ ፕሊስ ፕሊስ ኔዘርላንድ ፕሊስ ስቶፕ። ጉደኛ ሽማግሌ በህይወት ያጋጠመ አሜሪካ የመሬት ስበትን ለኢትዮጵያ መከልከሎ ምን ተጽዕኖ አመጣ? በጣም የአሜሪካን ነገር በጣም ያስገርማል። በጣም ያስተነቀል። በጣም ኃይለኛ ችግር መጣብን። በፈጣሪ ኑሮ ተወደደብን።
ስራ መስራት አልቻለም ወላሂ ምን ልበልሽ ከቤታችን እንደገና አፈናቀለን ነው ምንም እንደ መኖሩ አልቻለም ምንድን ነው የሚለው ሲወድሽ አታቁም ጀምሮ ሲቀርብ አታቁም ሰውን ለመውደድ መቼኛል ቆይ ብቻ Look at this. Somebody come look at this. ሩጭ አውድድር ላይ ሁለተኛ የነበረውን ሰው ብትቀድም ስንተኛ ትሆናለህ አንተ? ሁለተኛ ያለውን ሰው ብቀድም? ያው እንደሚታወቀው ሁለተኛ ያለውን ሰው ብቀድም Another one. አንደኛ ነው ማለት። አይዞ ምን? ናምሳላ ያ በለው እግዚአብሔር ይመስገን በማለስቲ ወደ እግዚአብሔር እንመለስ እስቲ እንመለስ ወዳጆች ቅዱስ ያሁን ሳፈርቅ እንዲህ ይለናል ከሞትክ በኋላ ሰዎች በምን ያህል ፍጥነት እንደሚረሱ ብታውቅ ከእግዚአብሔር ውጪ ማንንም ለማስደሰት አትሞክርም ነበር ይለናል እስቲ እናመስግን ወደ እግዚአብሔር እንመለስ እስቲ እንመለስ ወዳጆች እግዚአብሔር ይመስገን እንበል እስቲ በእውነት Hey, y'all, come look at this. Sinto a tocha, bana. Sost. Karat? Nika? Kwaadmi. Katatel kuni. Aratel. Katatel. Fogui. Ari, mengelet, yake koligalu. Sinto a tocha, sost. ክረምት በጋ ዋግሚ ትቼያለሽ ና እንዲ ና እንዲ ና ፈልጊ ነው ና ስልኬ ነው ጣል ወይ አባ ስልኬ ነው ስልክ አዎ ተደውሎ ታቃል እንዲ ሌባ አረ ዝም በል ምን አይነቱ ሌባ ነው የበናት ወይ ወይ ማን ምን እየሰራ ራስ እኮ ምንድን ነው ይሄን የተቀደደ ፓንት አታርግ ብዬ ነበር እና አሁን ፓንት ይለኝ ማን ላደርግ እንዴ ማን ነው እሺ ብራዘር ሰላም ነው እንዴ እሺ ሰላም ነው ልንጨፍር ኦ ሆዬ ልጨፍር ሁለት ነው ሆዬ ሆዬም አሸንዳም እንጨፍራለን ሁለት ከመጀመሩ ነው ወንድ አሸንዳም ይጨፍራል አይ በቃ ሆዬ ሆዬ ይጨፍር ሆዬ ሆዬ ይሁንልሽ ሆዬ ግን ይወደድብሻል ሆዬ ሆዬ ምን መሰለሽ 15% ታክስ ኤክሳይዝ ታክስ አለው ግብር አለብሽ ከዛ ያስመጪና ላኪ ምናን ተከፍያለሽ ይሄ እንጨት የሀገር ውስጥ እንጨት አይደል በሀገር ውስጥ እንጨት አይደል እየጨፈረን ያለ ነው ለዛ ነው አይ ይወደደው አሸንዳ ይሁንልሽ ላንቺ የምን ታክስ ነው አሸንዳ አርጎ በቃ አሸንዳ ይሁን ወንድ ግን ይጨፍራል ወንድ ይጨፍራል አልገባሽም አንቺ ዘመኑ በቃ እሺ ቶሎ በሉ ሁለት አይነት ፓኬጅ አለን አሸንዳው አንደኛው ፓኬጅ በዚንደር ልክልሽና አሸንዳ እየጨፈረን የሰራነው ቪዲዮ አለ ቤት ገብተሽ ተሰሚያለሽ አሁን ተከፍላ ማለት ምንም ተወራው ሌላኛው ደግሞ እዚሁ ይጨፍራለን እዚሁ ተከፍያለሽ እሱ ይነልሽ በቃ ችግር የለውም እንትን ሪሲትም እሰጥሻለሁ እንዳያሳስብሽ ሪሲትም እሰጥሻለሁ በቃ እንጨፍራ በቃ እሺ
ጀምሩ። ጨርሰናል ጨርሰናል። በቃ በቃ እንደዚህም አልከፍልም። ስፒከር ይዘህ ጨፍረልከና ነው አባን እንጨፍርልን የፈለከው? አልከፍልም። እስከላይ ጨፍልን ይደ ወደ ነው አጣመጣ ና አልልን አልሰጥም። ምን ይዛል እንዴ? አጣ ወደዛ አርግልኝ። ምን ሪሲት ነው? እኔ አልከፍልም። እንካ አረ ኖርዌይ ይላል ልጄም እንደዛው። ስንት አመት ሰርቶ? 12 አመት። ከየት ሀገር? ኖርዌይ። ከአሜሪካ? አዎ። እሺ። ባዶ ነው? ባዶ ነው። አረ ኖርዌይ አሜሪካ ገባች። ተቀለለቻት። ከኖርዌይ ከአሜሪካ? አዎ። ይመቻችሁ ይመቻችሁ። የዚህ ሰውዬ ድምፅ ሰማው ለአድማሱ ትዝ የሚለኝ አድማሱ ስንት ብር አለ? እስቲ አሁን ደግሞ ቲክቶክ ላይ 200 ብር ከመቀየሩ በፊት ምንድን ነበር ቀለሙ? ቢጫ። በአፍሪካ እንዲሁም በኢትዮጵያ የመጀመሪያውን የንግድ አውሮፕላን አብራሪ ማን ናቸው? አሰለፈች አሰለፈች ማቆ በስ መርጋም አሰለፈች መርጋ አረበስማ ኩታራ ትመልሳለህ ብዬ አልገ ኬዝ ስተዲ ያለች አሁን ለፈተና ሲቪክ ላይና እሷ ላይ ተገበል የወሬ ኢትዮጵያ ቤተ መንግስት መጣሪያ ወደነሽ ኢትዮጵያ ፌደራል ዲሞክራሲያዊ ሪፐብሊክ እናንተ መግኩ ተገረዘ አረዋከ እናቴ እንኳን ተገረዙ ሴቱን አላስቀምጠው ብሏል እንዴ ይሄ እሱ ባልሆነ ማጊ ወዴን ነው ቲጓጋ ነው ለማንኛውም አዲስ ስለሆነ መሽተቱ አይቀርም እና እቺን የሚኬ ፐርፊም ተቀበል አሮፕላን የሚያክል ጎመን አደገለት። በጌታ ስም የምርሽ ነው? የምር። እኔ ደግሞ ቆንጆ ሳክስ ልንገርሽ። ጆሮዬ ነው። ሰላም ነው እናቴ? ሰላም እንዴት ነህ? አለሁልሽ። የሆነ ቆንጆ ሳክስ ንገሪ፣ እኔም ቆንጆ ሳክስ እነግርሻለሁ። ኦኬ። ሳክስ አባቴ ጎመን ተከለና አሮፕላን የሚያክል ጎመን አደገለት ነው። ከዛ ዓለም አቀፍ ላይ ተሸለመ። በዓለም አቀፍ ደረጃ ተሸለመ። የምርሽ ነው? የምር። እሺ። እኔ ደግሞ ቆንጆ ሳክስ ልንገርሽ። እሺ። የኔ አባት ደግሞ አፍሪካን የሚያክል ድስት ሰራ። አፍሪካን የሚያክል ድስት ምን ያደርግለታል? እንዴ አባትሽ የተከለውን ጎመን በምን ልንቀቅለው ነው? አንቺ ብራዘር ዛሬ ሰማሽ? አሜሪካ ውስጥ እኮ 2000 ሰው ሞተ ተባለ። ኧረ አንተ አቀልድ፣ በእኛ ስንት ማለት ነው? ኧረ እንዴ ልጅ ሁሌ ዶላር ዶላር ሲባል በቃ ምንዛሬ ነው እኛ ጋር። ቆንጂት ቆንጂት፣ በጣም ነው የምታምርሽ። በጣም አመሰግናለሁ። ኢንስታግራም ምናምን ትጠቀሚያለሽ እንዴ? አረ ንጹህ የተፈጥሮ ቆዳዬ ነው እንዴ? አረ ላሽ አንተ ያራድዬ ልጅ ነው የጠበስከው። ተኛው ጋ ነው ያዩት እየቀረጽ እንደሆነ እቺ ጃኒ ነች ያለፈችው። አሁን መንገድ ልጅ ድንጋይ ሁሉ አዝቶ ነበር። ሰላም እንዴት ናችሁ? እንግዲህ ዛሬ አንዳንድ ነገሮች እናሳያችሁ ነው። ማንና ማን ናቸው? ጆን ዳንኤልና ኤርሜቺ ነው። እና እቺ ማን ጄኒ ነች? ጄኒ የምትባለው ልጅ አለች። ብላኪ ምናምን ተሰብስበው እንግዲህ ደሃ ሲረዱ ሊያሳዩ እኛ ደግሞ ቢሃይንድ ዘ ሲን ወይም ከካሜራ ጀርባ ያለውን እስቲ እንዳጋጣሚ እዚህ ጋር የምታያትን ሴትዮ በመኪና ነው አይደል ይዘዋት የመጡት? በዚህ መኪና ነው ይዘዋት የመጡት። እና እሷንም ያ ልዋጭ የሚሰራ ማለት እዛ ጋር ጆን ዳንኤል እያመቻቹ። እሺ፣ አንድ ጥያቄ ጠይቅሻለሁ። ከመለሽው 5000 ብር ሰጥሻለሁ፣ ካልመለሽው ደግሞ 10000 ብር ሰጥሻለሁ። እሺ፣ 1 ሲደመር 1 ስንት ነው? 1 ሚሊዮን።
እሺ 10 ሺህ ብር ተሸላሚ ሆነሻል። እንደገና አልገባም አልገባም ተብሎ ተመልሶ ነው ሲቀረጽ መጣት እዚህ ጋር። ያው ወደ 23 ነው ሞከረው እንግዲህ። ለማኪና አውርደው ሂጅ እዛ ጋር ቁጭ ወይ ግን በሰር ብለው አስቀምጣት ነው ያረጋት። እነሱ ፖስት ተብለ ነው። አይ እንግዲህ ሊደገም ነው አንም ያው አሁን ሜዳ ላይ ተጋው። ሁለተኛ ዙር ነጭ በነጭ ነው መልአክን የሚለው። ቆይ ቆይ ይላል እዚህ ያው ቆይ ቆይ ከዛ ተመልሶ አንዴ እስኪ ማበጠረው እኔ ብር የታሸገ ብር ነው እንግዲህ ይዞ የሚመጣው እዚህ ጋር ይሰጣታል። እሽግ ነገር ይዞ ይመጣና ጣም የሚያሳፍረው ያው ረጅም ሰዓት ነው ሲቀርጾ የነበረው እንግዲህ ቺን እናት ልጅ ይዛለች ከየት ይዟት እንደመጣው አናቀም እና ኤርሜችዲ እንደመላክ ልጭል በልጭ ለብሶ እንግዲህ እኔ አይርዱ አይደለም ገብቷል ግን ለምን እንደው ዳው ያው እንግዲህ እንደዚህ ዙም ስናረጋው ታያታላችሁ ብሩን ይሰጣታል ይቀበላታል ሪካርድ ሲያረጋት ሲያነጋግር አይ ይሰጣታልና አቀፈጁ ለለል ተላልች እዚህ ጋር ምገርመው በዚህ መሃል ያልቀረጽናቸውም ነገሮች አሉና በመሃል እንደምንቀርጻቸው አውቀው ከኛ ጋር ግብ ግብ ሁሉ ፈጥረው ነበር ምንድነው ሲሉ ነበር መዳጥፉልን እንጂ ጅብት ነው ይሄ ምናምን እንደዛ ይቻላል ምናምን እና ግን ቪዲዮ እንድናጠፋላቸው በጭቅጭቅም በልመናም አይሆንማ እንደዚህ ህዝብ ያጭበረበሩ በነዚህ ሰዎች ስም የሚመጣው ብር ገንዘብ ይዘገነናል 5000 ይሰጧታል 100000 እነሱ ነው ለዋጩ ለዋጩ በዛው ወጣም ይገርማል ሁሉ ያ ምናምን ይሸጣው ያው ጆን ዳንኤል ደሞ ከሱ ጋር ይሰራል እቃው እኮ ከመኪናው ነው የወረደው ማለት አልገባንም መጀመሪያ መኪናው ሲመጣ አልገባንም እሷ ከመኪናው ስትወርድም አልገባንም የሸኙዋት ነው የመሰለን መጀመሪያ ላይ ቆይ ለሸኙዋት መጣው ነው ከዛ ሲወርዱ እነሱ መሆናቸውን ስናቅ ነው መከረስ ይጀምራል ማሷ ሜዳ ጥግ መቀመጣ ግራ ነው የሚገባ ከእንደዚህ አይነት መኪና ወርዳ ጥግ ሌላ ለመና ለልመናም ያሰማሩ ሰዎችም ነው የሚመስሏችሁ በዚህ አይነት መኪና መጣ እነሱ አው መጀመሪያ እነሱ መሆናቸውን ስላላወቀን ይሄ ለልመና ያሰማሩ ሁሉ ሊመስላችሁ ይችላል ከዛ ግን እና ጆን ዳንኤል ኤርሜችዲ ምና መሆናቸውን ስናቅ ነው መቅረጽ የጀመርነው ይዛ ነው በቃ ኦኬ እንዲህ ነው ማለት ነው የሚደረገው መትረዱትን ለይታችሁ አቆል ገንዘብ የምትልኩለትን ሰው ለይታችሁ አቆ መጨረሻ ላይ እንደውም ጆን ዳንኤል መጥቶ ሲታገለን ታዩታላችሁ ሊያስቆመን ሲሞክር ማለት ነው።